ሰላም አዲስ ጆብስ ቤተሰቦች ዛሬም እንደተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል። እነዚህን ስራዎች ለወዳጅ ጓደኞቻችሁ ሼር ማድረግ እንዳትረሱ። የመጀመሪያው ክፍት የስራ ቦታ በብርሃን ኢንሹራንስ ይወጣ ሲሆን የስራ መደቡ መጠሪያ ጁኒየር አንደርራይቲንግ ኦፊሰር ተፈላጊ የትምህርት ደረጃ በኢንጂነሪንግ በማቴማቲክስ በስታቲስቲክስ የመጀመሪያ ዲግሪ የስራ ልምድ 2 አመት የስራ ቦታ አዲስ አበባ ሁለተኛው ክፍት የስራ ቦታ በዩኤስ ኤምባሲ ወጣ ሲሆን የስራ መደቡ መጠሪያ ዩኤስኤድ ፕሮጀክት ማኔጅመንት ተፈላጊ የትምህርት ደረጃ በፐብሊክ ሄልዝ በኢንተርናሽናል ዲቨሎፕመንት በሄልዝ በሶሻል ወይንም ቢሄቪራል ሳይንስ በኦርጋናይዜሽናል ዲቨሎፕመንት በኤፒዲሞሎጂ የሁለተኛ ዲግሪ የስራ ልምድ 7 አመት በፐብሊክ ወይንም ፕራይቬት ሄልዝ ላይ የሰራች የስራ ቦታ አዲስ አበባ ሶስተኛው ክፍት የስራ ቦታ በጎቤቶች ባንክ ይወጣ ሲሆን የስራ መደቡ መጠሪያ ሲኒየር ኢንፎርሜሽን ሲስተም ሴኩሪቲ ኦፊሰር ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ በኔትወርክ ኢንጂነሪንግ በኮምፒውተር ኢንጂነሪንግ በኢንፎርሜሽን ሳይንስ በኤሌክትሪካል ኢንጂነሪንግ የመጀመሪያ ዲግሪ የስራ ልምድ 4 አመት የስራ ቦታ አዲስ አበባ አራተኛው ክፍት የስራ ቦታ በሴቭ ዘ ቺልድረን ይወጣ ሲሆን የስራ መደቡ መጠሪያ ፋይናንስ ኦፊሰር ተፈላጊ የትምህርት ደረጃ በአካውንቲንግ የመጀመሪያ ዲግሪ የስራ ልምድ 3 አመት የስራ ቦታ ሐዋሳ አምስተኛው ክፍት የስራ ቦታ በግሎባል ኢንሹራንስ ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ማርኬቲንግ ኦፊሰር 2 ተፈላጊ የትምህርት ደረጃ በቢዝነስ አድሚኒስትሬሽን በማኔጅመንት በማርኬቲንግ የመጀመሪያ ዲግሪ የስራ ልምድ 4 አመትና ከዛ በላይ የስራ ቦታ አዲስ አበባ ስድስተኛው ክፍት የስራ ቦታ በወጋገን ባንክ ይወጣ ሲሆን የስራ መደቡ መጠሪያ ብራንች ማናጀር 1 ተፈላጊ የትምህርት ደረጃ በአካውንቲንግ በማኔጅመንት በቢዝነስ አድሚኒስትሬሽን በኢኮኖሚክስ የመጀመሪያ ወይንም ሁለተኛ ዲግሪ የስራ ልምድ ለመጀመሪያ ዲግሪ 8 አመት እንዲሁም ለሁለተኛ ዲግሪ 6 አመት ሆኖ 2 አመት በሱፐርቫይዘር ፖዚሽን ላይ የሰራ ወይንም የሰራች የስራ ቦታ ጂጂጋ ሰባተኛው ክፍት የስራ ቦታ በኖርዌን ሪፊጂ ካውንስል ኤንአርሲ ወጣ ሲሆን የስራ መደቡ መጠሪያ ኤችአር ኤንድ አድሚኒስትሬሽን ኮርዲኔተር ተፈላጊ የትምህርት ደረጃ በሂማን ሪሶርስስ ማኔጅመንት በማኔጅመንት የመጀመሪያ ዲግሪ የስራ ልምድ 5 አመት የስራ ቦታ አፋር ስምንተኛው ክፍት የስራ ቦታ በጊፍት ሪል ስቴት ወጣ ሲሆን የስራ መደቡ መጠሪያ ፕሮጀክት ማናጀር ተፈላጊ የትምህርት ደረጃ በሲቪል ኢንጂነሪንግ የመጀመሪያ ወይንም ሁለተኛ ዲግሪ የስራ ልምድ ለመጀመሪያ ዲግሪ 12 አመት እንዲሁም ለሁለተኛ ዲግሪ 10 አመት በተመሳሳይ የስራ ዘርፍ ላይ የሰራ ወይንም የሰራች የስራ ቦታ አዲስ አበባ ዘጠነኛው ክፍት የስራ ቦታ በኢትዮጵያን አግሪካልቸር ትራንስፎርሜሽን ኤጀንሲ ወጣ ሲሆን የስራ መደቡ መጠሪያ ሲኒየር ኤችአር ኦፊሰር ተፈላጊ የትምህርት ደረጃ በሂማን ሪሶርስስ ማኔጅመንት በቢዝነስ አድሚኒስትሬሽን በማኔጅመንት የመጀመሪያ ወይንም ሁለተኛ ዲግሪ የስራ ልምድ ለመጀመሪያ ዲግሪ 6 አመት እንዲሁም ለሁለተኛ ዲግሪ 4 አመት በተመሳሳይ የስራ ዘርፍ ላይ የሰራ ወይንም የሰራች የስራ ቦታ አዲስ አበባ አስረኛው ክፍት የስራ ቦታ በዳሽን ባንክ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ኦርጋናይዜሽናል ዲቨሎፕመንት ስፔሻሊስት ተፈላጊ የትምህርት ደረጃ በሂማን ሪሶርስስ በማኔጅመንት በቢዝነስ አድሚኒስትሬሽን የመጀመሪያ ዲግሪ የስራ ልምድ 6 አመት የስራ ቦታ አዲስ አበባ በእነዚህ ክፍት የስራ ቦታዎች ላይ ለማመልከት ዌብሳይታችንን አዲስ ጆብስን ይጎብኙ አዲስ ጆብስ በየቀኑ አዳዲስ ክፍት የስራ ቦታዎችን የሚያገኙበት ዌብሳይት ሲሆን በዚህ ቪዲዮ ላይ ያልተካተቱ ሌሎች ስራዎችን ለማየት ዛሬውኑ ዌብሳይታችንን addisjobs.net ይጎብኙ።